እና ወደ ጎዜ ጥያቄ እንሂድና ምንድነው ያለው? ስጋት ብቻ ነው ያላችሁት? ይሄ የችግሩን በአግባቡ ይገልጻል ወይ? ከዛም በላይ አይደለም ወይ? ነፃ ያሉት ቦታዎች እኮ አሉ ብሎ ህዝቡ ፍዳውን የሚያይባቸውን ቦታዎች በከፊል ዘርዝሯቸዋል። በእኛ እምነት በነገራችን ላይ ነፃ ያልወጡት አካባቢዎች አንተም እንደዚያ እያልኩኝ አይደለም፣ እነዚህ የዘረዘርካቸው አካባቢ ብቻ አይደለም፣ የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የእኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለ ነው አንድ የኢትዮጵያ ህዝብ ነው ያለ ነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን፣ በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። እና በዛ ደረጃ ኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም ለማለት ነው የምፈልገው። ይሄ ገና አልተጠናቀቀም፣ ይጠናቀቃል። እንዲጠናቀቅ ግን የበኩላችንን ግፊት እናደርጋለን፣ ከህዝባችን ጋር ሆነን ማለት ነው። ይሄ ለመንግስት ምርጫ አይደለም፣ ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ አለው፣ ግዴታው ነው። ግዴታዎች አሉ፣ ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት። አሁን የምናወራው እንደ ብልጽግና ፓርቲ አይደለም። ይህ ብልጽግና ፓርቲ መገፋት አለበት የለበትም ብሎ የራሱ የሆነ አቋም ሊወስድ ይችላል። እንደ መንግስት ግን ሲያስብ ቦታ ላይ ያሉ ሰዎች እንደ ብልጽግና ሊያስቡ ይችላሉ፣ እንደ መንግስት ደግሞ ማሰብ አለባቸው። ከሁለቱ ደግሞ እንደ መንግስት ነው የበላይነት ቅድሚያ ሊኖረው የሚገባ፣ እንደ መንግስት የሚያስቡት ነው። እንደ መንግስት አማራጭ የለም፣ ግዴታ ነው ሉዓላዊ ክልሉን የማስከበር። ከሌ ወሰን ጋር ሄጄ አቆማለሁ ማለት አይችልም ኢትዮጵያ መንግስት። ብልጽግና እንደ ፓርቲ እንደዚህ አይነት አቋም ሊወስድ ይችላል፣ ግን እንደ መንግስት ደግሞ ጠቅላይ ሚኒስትሩ ቃለ መሐላ ፈጽመዋል። እንደ መንግስት ሆነ እንደ ጠቅላይ ሚኒስትር ሆነ እንደ ብልጽግና መሪ ሳያ እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ እሰራለሁ ብለው ቃለ መሐላ እጃቸውን አንስተው በእምነት በሚያምኑት እምነት ይመስለኛል፣ ከተፈቀደ ነው አላውቅም፣ ሌሎች ሀገሮች ይፈቀዳል፣ ግን ቃለ መሐላ ፈጽመዋል። ይህንን ቃለ መሐላ የፈጸሙለትም ጉዳይ የማስፈጸም ግዴታ አለባቸው እና በዚህ ደረጃ እኛ እንጨቀጭቃቸዋለን፣ የግድ እንጨቀጭቃቸዋለን። እዛ መረብ ድረስ እስከሚደርሱ መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። ግዴታቸውን እንትንላቸዋለን ማለት ነው። ከዛ ባሻገር የፍቻችንን በሚመለከት ባጭሩ ሌሎቹ በስፋት ይሄዱበታል። ባጭሩ ግን ማለት የሚፈልገው ምንድን ነው? ፈጽሞ ሊታሰብ የማይችል አንድ ነገር አለ። እኛ ይቅርታ ጠይቀን ልንወጣ ይቻላል ተብሎ እኛን ለሚያውቀን የጀርባ ታሪካችንን ለሚያውቅ ይታሰባል ብዬን ያላስብ ያለፈውን ከ2004 እስከ 2010 ለስድስት ዓመት ተኩል የታሰርንበትን ተሞክሮ ለሚያውቅ ሁሉም ሰው ያውቃል ብዬ አስባለሁ። ሁሉም ስል እንግዲህ መላው ኢትዮጵያ ሕዝብ ላይ ይችላል፣ ግን እዚህ ያላችሁ የእኔ ሙያ አጋሮች በጋዜጠኝነት ዘመን ስል ታስሬ ያለፍኩበትን ስል ታስታውሳላችሁ። እኛ እኮ ስድስት ዓመት ተኩል መታሰር አልነበረብኝም እኮ 18 ዓመት ተፈርዶብኛል። ፈርምና ወጣ ሲሉኝ ነበር ህወሓቶች። በተለይ ግፊቱ እየባሰ ሲመጣ ግፊት እየጨመረ ሲመጣ እምቢ። እኔ ግንቦት ሰባት አባል አልነበርኩም በቀጥታ በተዘዋዋሪ። የግንቦት ሰባት አባል ነህ ተብዬ የታሰርኩት በሐሰት ነው። የቀረበብኝ ምስክር የሐሰት ነው ብያ ስድስት ዓመት ተኩል የታሰርኩት ከልጅ እና ከባለቤቴ ጋር የተለየሁት ማለት ነው።
ለምን የጀርባ ታሪክ ነበር? በቅንጅት ጊዜ ኢስታብሊሽ የተደረገ ፕሬዚደንት ነበር። እና ከለኮ መከራሽ ደርስባቸው እኮ ስብር ይላል። አይተነዋል እኮ በቅንጅት 18 አመት 20 አመት 25 አመት ከፈረደባቸው የተባሉትን ፈርመው ይወጣሉ። በዚህ ፊት እናሳንሳቸዋለን። ይሄ ነው ሎጂኩ። በቅንጅት ኤስታብሊሽ የተደረገው በቅንጅት ይቅርታ መፈረም ኤስታብሊሽ የተደረገው ፕሬዝዳንት አይነበረ። ያስቸግራል የሚባል ፖለቲከኛ፣ ያስቸግራል የሚባል ጋዜጠኛ፣ ያስቸግራል የሚባል አክቲቪስት ይያዛል፣ በሐሰት ይመሰከርበታል። 15 15 20 አመት ፈረደበታል። በጣም ረጅም ጊዜ ስለሆነ ሆዋት ደግሞ ያን ጊዜ ወድቃል ተብሎ ስለማይታሰብ በጣም ረጅም ስር ፍለፊቱ ሲደቀንበት ፈርሞ ይወጣል። በዚህ መንገድ ፓብሊክሊ ሂሙሌት ያደረግናቸው ቅስማችን ሰብረን ለዘላለም በዙፋናችን ላይ እንቀመጣለን የሚሉት ነበር። እሱም መስበር አለብን ብለን ነው መስዋዕት እንደተከፈልነው። እሱም መስበር አለብን እኛ መስዋዕት እንደተከፈልለን። ሰው ሲያስር የሚፈርሙ ሰዎች ይኖራሉ፣ ግን ከመካከል የማይፈርሙ ሰዎች እንደሚኖሩ ማወቅ አለበት ብለን ነው መስዋዕት እንደተከፈልነው። አሁን መንግስት መጀመር በኋላ ላይ አስተካክሎታል። በይቅርታና በምህረት ወጥተዋል የሚል መግለጫ ሰጥቶ ነበር። በኋላ ግን ክስ አቋርጠን ነው ብለዋል። በዛ መንገድ ምሰለው የክስ መቋረጥ ግን ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ወጥቶ አይ ክስ ተቋረጠ እኮ ማለት ክሱ እንደገና ሊቀሰቀስ ይችላል፣ አርፎ ቢቀመጡ ይሻላል ብለውናል። አይ እሱ እችም አትሰራም፣ አርፈን አንቀመጥም። ምን ማለት ነው? ህግ አንጥስ፣ በእርግጠኝነት ህግ አንጥስ። ይሄ አሁን የምናመጣው አሁን ያመጣነው ፕሪንስፕል ወይም ደግሞ ብልጽግና ፈርተን አይደለም ህግ አንጥስ እንደምንለው ጥሩም የነበረ ነው። በህዋት ዘመን ህግ አንጥስም፣ ሰላማዊ ነው፣ ፍጹም ሰላማዊ ነው። እንጂ እኛ ዘመዶቻችሁ አሉን እኮ አሳልፎ የማይሰጡ እኮ ዘመዶች አሉ። ሄደን ብንቀላቀላቸው አያወጣንም መንግስት አሉን። ተራሮች አሉ፣ ተራሮች ላይ ነው እኛ ዘመዶች አሉት። አሊያንስ ወገኖች ወገናቸውን ዘመዳቸውን እስከ ዘመዶች አሳልፎ ይሰጡ ልንደበቅ እንችላለን። ግን በሰላማዊ መንገድ ስለተሰጠን ሌላ አማራጭ አንፈልግም ብለን መስዋዕትነትም እየከፈልን አለን። በህዋት ዘመንም አሁንም ወደፊት በሰላማዊ መንገድ ከሁሉም ቅድሚያ አሁን እንዳልኩት 200 ሺህ ሰራዊት ቢያንስ 200 ሺህ ሰራዊት የማያንስ ተዋጊዎች ያሉት ሰራዊት ኢትዮጵያ እንድትነጥ እየተፈታተን ነው። ስለዚህ ሌሎች ይሄ የፖለቲካ የዲሞክራሲ ምናምን ጥያቄያችንን ወደፊት ሳናመጣ መጀመሪያ እዚህ ጉዳይ ላይ እንረባረባለን። ከዛ በኋላ ግን ከድሮ ተጠናክረን በዚህ ባለፉት አንድ አመት ተኩል ማሰቢያ ጊዜ አግኝተናል። እንዴት ትግሉ ማጠናከር እንዳለብን በቂ ማሰቢያ ጊዜ አግኝተናል። ተጠናክሮ ነው የሚመጣው። ቅድም ምርጫ ውጤትን ተመልክቷል። ይሄ ምርጫ ውጤት ሰስተንብል ነው? በሂደት እናየዋለን። እስኪ ይሄ መጀመሪያ ሰስተንብል ነው ወይ የሚለውን ጥያቄ በሂደት ነው የምንመለከተው። አሁን ለጊዜ አላመጣ ነው እና ከአፈታታችን ጋር ክስ መቀስቀስ ምናምን ከፈለጉ ይቀስቅሱ። ነገም እስር ቤት እንመለስ። ግን እኛ ያነሳነው ጥያቄ ግን ከኛ ጋር አብሮ እስር ቤት አይገባም። ቁም ነገሩ እዛ ነው። በህወሓት ጊዜም የነበረ ተሞክሮ ነው። እኛ እስር ቤት ስለገባን እኛ ያነሳነው የዲሞክራሲ ጥያቄ አብሮን እስር ቤት አልገባም፣ የበለጠ ተጠናክሯል። አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን የዲሞክራሲ ትግሉ ይጠናከራል እንጂ የተነሳው ጥያቄ ከኛ ጋር አብሮ አይታሰርም ለማለት ነው።